ይህ ሰፊው ምህዳር ነው። አፍታ ቆይታ ውስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ቆዩ። አመሰግናለሁ። ወደ መፍትሄው ስንመጣ እያሰቡ እንዲቆዩኝ ብዬ ነው። ምንድን ነው የሚያስቡት? አሁን እንግዲህ የኮማንድ ፖስት ምዕራብ ኦሮሚያ ላይ አለ እና ሲነገር የምንሰማው ነገር ጫካ ያለው ህዝብ ያግታል፣ ከምን ጋር ይገናኛል? ስለዚህ የህዝቡን ሰላም ለማስከበር ነው ይሄን ያደረግነው ይላል መንግስት በራሱ በኩል ማለት ነው። ምናልባት ከእኛ ጋር ትስስሮች የላቸውም ጫካ ያሉት የሚል ነገር እርሶ ስላነሱልኝ መንግስት በእንደዚ አይነት መንገድ ሄዶ ኮማንድ ፖስት ማወጁ ነው ስህተቱ፣ ማኔጅ አለማድረጉ ነው ስህተቱ የሚለው ምንድን ነው መፍትሄው የሚለውንም እያስቡ ይቆዩኛል። ጀነራል እርሶ ጋር ልምጣና በተለይ በዚህ በምዕራብ ኦሮሚያ የወለጋ ጉዳይ አለ፣ በተደጋጋሚ የሚነሳ ማለት ነው። ህዝቡ በኮማንድ ፖስት ስር ነው ያለው። የመንግስት የጸጥታ ኃይላቶች ምድሮ ከአቅም በላይ የሆነ እርምጃ ይወስዳሉ ይባላል እዛ አካባቢ ላይ እና ምንድን ነው ይሄ ህዝብ ለዚህ ለኮማንድ ፖስት የተተወበት ምክንያት? መጀመሪያ አቶ ለሚ ያቀረቡት ቀደም ስል በምዕራብ ጉጂና በቦረና አካባቢ የነበረው የጸጥታ መደፍረስ ከአራቱ ወለጋ ዞኖች የጀመረው ዛሬ በኦሮሚያ ማላ ኦሮሚያ ሰላም የለም የሚል ሰምቻለሁ። በማላ ሀገሪቷ እንደ ኦሮሚያ አሁን ሰላም የለም ችግር ነው ያለው የሚል ነው ያንጸባረቁት። እንግዲህ ይሄ ነገር በማላ ኦሮሚያ ሰላም እንደሌለ የሚፈልጉ ኃይሎች አሉ። ለምሳሌ የአቶ ለሚ ቤኛ ድርጅት አንዱ ነው። ሰላም እንዳይኖር እና ብጥብጥ ተነስቶ ይሄ መንግስት መምራት አልቻለም እና ተብሎ የራሳቸውን ፍላጎት ለማሟላት እነሱም አንደኛው የራሳቸው ፍላጎት ነው እንጂ ሁለተኛ የፌስቡክ ዘመቻ ነው። ፌስቡክ ላይ ሐረርጌ ሰላማዊ ሰልፍ ወጥተዋል፣ ሐረርጌ እሳት ሆነዋል፣ በባሌ እንትን ሰላማዊ ሰልፍ ወጥተዋል፣ መንገድ ተዘግተዋል ምናምን የሚባሉ የፌስቡክ ዘመቻዎች አሉ። እንግዲህ ይሄ ነው ማለት ነው። ማላ ኦሮሚያ ውስጥ ሰላም የለም የሚያሰኝ አንደኛ ፍላጎታቸው ነው፣ ሁለተኛ ደግሞ በፌስቡክ ጦራቸው የሚያዘምቱት ዘመቻ እንግዲህ ኦሮሚያ ውስጥ ሰላም እንደሌለ ለማስመሰል ብጥብጥ እንድነሳ ለማስመሰል የተለያዩ ነገሮችን ይሰራሉ፣ የውስጥ ለውስጥ ቅስቀሳዎችንም ያደርጋሉ። ዞሮ ዞሮ ይሄ ምንድን ነው? ወጣቱ ወጥቶ ድንጋይ መንገድ እየዘጋ ለእነሱ መስዋዕትነት እየሆነ እነሱ ደግሞ ፍላጎታቸውን ለማሟላት ከመፈለግ የተነሳ ነው እንጂ ኦሮሚያ ውስጥ ምንም ችግር የለም። በተለይ ምዕራብ ወለጋ እና ቄለም ወለጋ ከዚህ በፊት ችግር ነበረ። አሁን መንግስት እና ህዝብ ተባብሮ ባደረጉት ዘመቻ አሁን ቄለም ወለጋ ውስጥ ሰላም ነው፣ ምዕራብ ወለጋም ሰላም ነው። አልፎ አልፎ ጫካ የገባ በሽፍታ መልክ ተኩሶ ሰውን የሚገድል ሌሊት ጨለማን ተገን አድርጎ የሰውን ህይወት የሚያጠፋ የለም ማለት አይደለም። ግን ትላንት ከነበረው ዛሬ አራቱ ወለጋዎች ነፃ ናቸው ማለት ትችላለህ። ሰው በሰላም ገብቶ መውጣት ጀምሯል፣ ወደ ኑሮ ተሰማርቷል ማለት ይቻላል። ከዚህ በፊት ምዕራብ ወለጋን ያተራመሰው ማኑ ነው? ኦነግ ሸኔ የተባለው ራሳቸው ናቸው ኦነግ ሸኔ ያሉት እንጂ ሰው እኮ በኦነግ ነው የሚያውቀው። ኦነግን ኦነግ ሸኔ ብሎ ራሳቸው ሸኔ ጉሚ ሸኔ ብሎ ከነ ገላሳ ጋር ተዋግቶ በተጣሉ ጊዜ ገላሳ ድልቦ ጋር በ2004 በፈረንጅ እዚሁ ኬንያ ውስጥ በከባድ መሳሪያ ተደባድቦ ግማሹ ኦነግ ቃጫ ቃመጨ ሙምሳ ተብሎ ይሄ ደግሞ ኦነግ ሸኔ ተብሎ ያ ወደ አስመራ ሄደ፣ ያኛው ደግሞ ወደ አውሮፓም ወደ ተለያየ ቦታ ሄዶ ትግል ጀመረ። ራሳቸው ናቸው ኦነግ ሸኔ ብሎ ራሳቸውን የጠሩት። አሁንም የሴንትራል ኮሚቴያቸው ሸኔ ጉሚ ይባላል።
ስራ አስፈጻሚ ኮሚቴው ሸኔ ነው ይባሉ ያው ባህላዊ አጥራር ነው ተብሎ 2004 መሰለኝ እዛው አስመራ ኤርትራ ላይ ጉባኤ ሲያደርጉ ከማከላዊ ኮሚቴ የሚባለውን ትተን ስራ አስፈጻሚ የሚባለውን ትተን ሸኔ ጉሚ ጉሚ ሰባ ብለን እንጠራለን ብሎ ራሳቸው ስማቸው ነው ዋላስ ኦነግ እንግዲህ እንዳሜባ ነው ራሱን የፈለፈለው 87 ደርሶ ነበር በዛ ወቅት እንግዲህ አንዱ ሲጠራ የነበረው እርስ በራሳቸው ሲጠራሩበት የነበረው ነው እንጂ የኦሮሞ ህዝብ ማያቅም እሄስም ኦነግን የሚያቆ ኦሮሞ ባንድ ኦነግ ነው አሁን ወደ ሀገር ቤት ሲመለሱ ነው ኦነግ 10 8 መሆኑን ያወቀው ከዛ በኋላ ነው ሸኔ ምናምን መባል ጀመረው በራሳቸው ይዞት የመጡ ስም እንጂ ብልጽግና ያወጣለት አይደለም የኦሮሞ ህዝብ ያወጣለት አይደለም ይሄን በትክክል እኔ ስለማቆ ነው እና ምናልባት ጀነራል ወደ ሌላ ሳይልፎ አንድ ጥያቄ ላንሳ በዚህ በምራቡ በወለጋ አካባቢ ላይ ባለው ላይ አሁን አንጻራዊ ሰላም አለ ከተላንትና የተሻለ የሚል ነገር አንስተውልኛል ምናልባት እኔ ባለችኝ ትንሽ ውቀት ኮማንድ ፖስት የሚያስፈልጉ በኖርማል በሆነው የጸጥታ ማስከበር በማይቻልበት ጊዜ ኮማንድ ፖስት ይታወጃል ይመስለኛል እና አሁን ከተላንትና ወደሚሻል ደረጃ ከሆነ ያለው በኖርማሉ የጸጥታ ማስከበር ስራ ለምንድነው የማይቀጥለው ኮማንድ ፖስቱ ለምንድነው እንዲሰነብት የተፈለገው እዛ አካባቢ ላይ አሁን እንግዲህ ምንድነው የነበረው አስቀድሞ ይሄ ኃይል ወደ ሰላም በሰላማዊ ትግል ለመሳተፍ ከአስመራ ወደዚህ ሲመጣ ልክ አንድ ግሩን አዲስ አበባ አድርጎ አንድ ግሩን ቀለም ወለጋ ላይና ምዕራብ ጉጂ ላይ ነው ያደረገው በቀጥታ በሳምንታት ውስጥ 11 ቦታ መሰልጠኛ ከፈቱ እና ወጣቶችን እየሰበሰቡ አንድ ወር ሁለት ወር ምናምን የቶክስ የኢላማ የከመሳራ ጋር ያስተዋወቁ ማዝመት ጀመሩ በወቅቱ ምዕራብ ወለጋ ቀለም ወለጋ ሰላማዊ የነበረው ከዛ ይሄ ኃይል እንግዲህ በሰላማዊ መንገድ እንዲታገል ነው መንግስት ሲጠባበቅ የነበረው ስንት ሰው አለ ተብሎ 5000 ሰራዊት አለኝ ብሎ አስመዝግቧል 1000 ምናምን የጦር አባል አስመራ የነበረው ያውም እኛ ያደረጀናቸው እሱን በመኪና ጭኖ አምጥቶ በዛ በኩል ወጣቶችን ከዚህ ከመሃል ሀገር ጭምር እየጫኑ ማሰልጠን ጀመሩ መንግስት እንግዲህ በትግስት ይሄን ሲጠባበቅ ቆይቶ ህዝብን ማፈናቀል የቀበሌ መዋቅር ማፍረስ የወረዳ መዋቅር ማፍረስ እስከ ዞን ድረስ ደረሱ ስለዚህ ስርዓት አልበኝነቱ ነገሰ ማለት ነው በዛ በአራቱ ወለጋዎች እስከ ምስራቅ ወለጋ እስከ ወሮ ጉድሩ ድረስ ያ ነገር ሰራዊት እያሰለጠኑ ማዝመት ጀመሩ መንግስት ምንም ጣልቃ አልገባም ነበር በወቅቱ የመንግስት መዋቅር በሙሉ ፈረሰ ትጥቅ አስፈቱ ባንኮች ተዘረፉ ስርዓት አልበኝነቱ በዛ ህዝብ ላይ ነገሰ ህዝብ ዋለ መጀመሪያ ህዝቡ እኮ ነው ልጆቻችን ናቸው ብሎ ቀለብ ሲያቀርብላቸው የነበረው ሲያንከባክባቸው የነበረው በኋላ ይሄንኑ ህዝብ ተመልሶ መብላት ጀመሩ አንተ ወያኔ እንደደግፋለህ ምናምን ይያሉ ይሄንን እኮ እየጠበሱ ሰው ላይ ያንጠባጥባሉ በእያቀለጡ ማለት ነው ወንጀት ላይ አስሮ አሞራ ይበላቸው ማሰው ነው የነበሩት ወንድን ይደፍራሉ በተለይ በኦሮሞ ባህል ፍጹም የተከለከለ እና ከዚህ አንፃር ነው መንግስት እንግዲህ እነዚህ ሰዎች አባገዳን ሁሉ ልኮ እስከመለመን ድረስ ደርሷል ከዛ ኤምቢ ስሉ ኮማንድ ፖስት ተቋቁሞ መዋቅሩ ወደ ቦታ ተመልሶ እነዚህም ሰዎች ከጊዜ ወደ ጊዜ እየገባቸው ወደ ሰላማዊ ትግል እንዲመለሱ በእርጋታ ይዞ ነው የቆየው ያ የተወሰነ አካል ገብቷል ሰላማዊ ኑሯቸውን እየኖሩ እዛ ጫካ የቀረው ግን አሁንም ሰው መግደል ቀጠለበት ከዛ አንፃር ኮማንድ ፖስቱ ተመስርቶ ያንን ጫካ የገባውን ሽፍታ ወይም ኃይል ደምስሶ ህዝቡን ወደ ሰላማዊ መንገድ ለማስገባት ነው የፈረሰውን መዋቅር
እንደገና መልሶ ቀስ በቀስ አሁን ኦሮሚያ ልዩ ኃይል እየተተካ ከአጭር ጊዜ በኋላ የመከላከያ ያው ወደ ካምቡ ይገባል ማለት ነው። ደምናል ባታ ተረለሽ ባንድ ደቂቃ የሚመልሱልኝን አንድ ጥያቄ ላንሳሉት። ቅድም ባንክ ሲዘረፍ መዋቅር የመንግስት መዋቅር ሲፈርስ የሚል ሐሳብ አንስተውልኛልና ግን በአንድ በኩል ደግሞ ሰዎች ምን ሲያነሱ ሰምቼ አውቃለሁ የያኔው ኦዲፒ አሁኑ ብልጽግና ሆን ብሎ ነው ጸጥ ያለው እንዴ አይነት ነገሮች ሲደረጉ መከላከል ይችል ነበር ያለ ኮማንድ ፖስትም አቅሙ ነበረው ግን ሆን ብሎ ነው ጸጥ ያለው ይላሉ። እዚ ላይ ምንድነው ያለው? መንግስት ባንክ እንዲዘረፍ ሆን ብሎ አይደለም ጸጥ ያለው ግን ይዘርፋሉ የሚል አመለካከት አልነበረው። ምክንያቱም ትላንትና ጣላት ነበር ዛሬ ጣላትነታችንን ትተን አብረን እቺን ሀገር እናሻግራለን። በተለይ ደግሞ የኦሮሞ ፖለቲካ ፓርቲዎች ከዚህ በኋላ በጣላትነት አንታያይም የምንታገለው በሰላማዊ መንገድ ብቻ ከዚህ አንጻር ደግሞ ህዝባችንን የሚጠቅመው ነገር አብረን እንወስናለን። ማንንም የራሱ አስተሳሰብ ሊኖረው ይችላል ማንንም የራሱ የፖለቲካ አይዲዮሎጂ ሊኖረው ይችላል ለህዝባችን ግን አንድ ላይ ሆነን መታገል ያስፈልግናል ከመል አስተሳሰብ እንጂ መከላከል ሳይገቡም እኮ መከላከል ይችላል እዛው ገና ቀለም ሳይገቡም ድሮ ገብቶ አያቁም እኮ በቲፒኤልኤፍ ግዜ እንደዚህ አይነት ትርምስ ፈጥሮ አያቁም። አንድ አራት ሰው እኮ ከኤርትራ አሰልጥነን ስንልክ ገና ሱዳን ደቡብ ሱዳን ውስጥ ነው የሚያዘው ወይ ደግሞ ገብቶ ገና ቀለም ውስጥ ሳይገባ ነው የሚያዘው። ገብቶም ደግሞ አንድ ቀን ጥይት አልተኮሰ የኦሮሚያ እንቅስቃሴ ወጣቶቹ ከስናፐር ጋር ከኮማንዶ ወይም አጋዚ ጋር ሲታገሉ አንድ ቀን እኮ ወጥቶ ጥይት ተኩሶ አንድን ወጣት አላዳነ። አሁን ኦሮሞ ስልጣን ሲይዝ 4 ኪሎ ሲገባ ለምን የቀለም ጫካ የጦር ሰፈሩንና የውጊያ ቀጠናው ነው? እሺ አመሰግናለሁ አቶ ለሚ። በተወሰኑ ሐሳቦች ላይ ሐሳብ ይሰጡኛል አንድ ሁለት ጥያቄ ግን ተቀላል አርጌ ለርሶ ላቀርብ ቀደም ያለ የሰነዘርኩትን አረሰው። ምንድነው አሁን በኦሮሚያ ምድር ላይ የሚንቀሳቀሱ የፖለቲካ ፓርቲዎችን ስናነሳ የኦሮሞ ህዝብ ቅድም እርሶም እንግዲህ ያነሱት ሁለታችሁም አንስታችኋል የተለየ ጥያቄ ኖሮት አይደለም ወት ለመናገር ከተለየው ኢትዮጵያን የተለየ ጥያቄ ኖሮት አይደለም በመብቱ መብቱን ተጠቅሞ በመሬቱ ላይ ሰርቶ የባለቤትነት መብቱ ተረጋግጦለት በቋንቋው ተጠቅሞ ወዘተ እየተባለ መኖር ነው ያለበት ይሄን መብቱ ነው ትላንትና አጥቶ የነበረውና ይሄን አቺቭ እንዲያደርግ ነው የፖለቲካ ፓርቲዎቹ ሊረዱት የሚገባው የሚል ኮመን ሴንስ ሊኖር ይችላል። ነገር ግን የኦሮሞ የፖለቲካ ፓርቲዎች የኦሮሞን ህዝብ በእምነት የመከፋፈል በዞን በመቀጠና የመከፋፈል ችግር አለባቸው እየተባለ ይነሳል። ይሄ የእውነት ችግር አለ ወይ? ካለ በምን አይነት መንገድ መቀረፍ አለበት? ሌላ እንደው ጠቅላላ አርጎ እንዲያነሱልኝ ሰልፍ ደግሞ ሰሞኑን የተሞከረበት ነገር አለ የሚል ነገር ይስማል ውጭ ላይ ማለት ነውና በኦሮሚያ ላይ ሰልፎች እንዲደረጉ ታስቦ ነበር ይባላል። እንደው የእውነት ታስቦ ከሆነ ከኮሮና ቫይረስ አንጻር እንዴት ነው የታየው ይሄ ነገር? ሰላማዊ ሰልፍ ምናልባት እንግዲህ ምናልባት ኮማንድ ፖስት ባለበት ቦታ ላይ አደገኛ ሊሆን ይችላል። ከዛ ውጪ ሰላማዊ ሰልፍ ሰው መብቱን የሚጠይቅበት መንገድ ነው ልክ ሊሆን ይችላል። ግን ከልክነቱ ባለፈ ግን እዚህ ጋር ደግሞ ገዳይ በሽታለና ከሱ አንጻር እንዴት ታስቧል? የምጨርሻ ጥያቄ ይጠቅልልል አድርግ። መንግስት አቅም አልባ ነው ይባላል ስርዓት ያስከብር አይደለም እየተባለ በአንድ በኩል ይወቀሳል። በአንድ በኩል ደግሞ ቅድም እርሶ ያሉት የኢትዮጵያ ማረሚያ ቤቶች የኦሮሚያ ተናጋሪነታቸው አሁንም አልቀነሰም የሚል ነገር ደግሞ ተነስተዋል። ይሄ ሁለቱ ሐሳብ እርስ በርሳቸው ኮንትራዲክት አያደርጉም ወይ? የእርሶን መልከታ እኔና ቀጣይ የኦሮሚያ ሰላም ምን መምሰል አለበት የሚለውን ሰጥተውኝ እንጨርስ። የባንክ ለጀምርና እቺ የባንክ ጉዳይ ምርጋር ያን ካማልጋልቹ ቀርቦ አሳብ ቢሰጡበትና ያለውን ነገር በደንብ ቢያብራሩ የተሻለ ይመስለኛል። ምክንያቱም የኔ የሚያቆት መስተስ ስላለ ያንን መስተር ደግሞ ያ ብዙዎች የሚጋሩ ስለሆነ ባንኩ እንደተዘረፈ ገንዘቡ ሲሄደ ወደምለውን ያንን ቢያብራሩ የተሻለ ነው። እናንተም ያንን በደንብ እስቲ ጎርጉሩና መስተሩን ብታወጡ የተሻለ ነው እምነት አለን። ወደ ኮማንድ ፖስት መጣ የኦሮሞ ህዝብ መሰረታዊ የሆነ ችግር በኮማንድ ፖስት መፈታት አይችልም። የኦሮሞ ጥያቄ ብቻ ሳይሆን
የኢትዮጵያ ውስጥ ያለው የጻ ችግር እና የፖለቲካ ችግር በኮማንድ ፖስት መፍታት አይቻልም። ይሄንን ለረጅም ጊዜ ኢትዮጵያ ውስጥ ኮማንድ ፖስት ይታወጅ ወታደሮች ሲሰማሩ የዝሙን ጥያቄ እና እንቅስቃሴዎችን ሲያፈኑ እንደነበረ እናቃለን። ያ ወዴት ነው ያመራን? ወደ ባሴ የጸጥታ ችግር፣ ወደ ባሴ የጸጥታ መድፈረስ ነው ያመራን፣ ወደ ሰላም አላመጣንም። ስለዚህ በኮማንድ ፖስት ባህል በተለያዩ ነገር በወታደር በፖሊስ በልዩ ፖሊስ የህዝቦችን ወይ ደግሞ ሰላምን እናስፈናለን ብሎ መሄድ ብዙም የሚያዋጥ አይደለም። ከሱዳን ማየት እንቻለን። ሱዳን ከጃንጃዊድ ሚሊሻ ጀምሮ እስከ ራፒድ ሰፖርት ፎርስ እና እስከ ሀገር መከላከያ ብዙ ጥረት ተደርጓል። ነገር ግን የሱዳን መሰረታዊ የሆነ የጸጥታ ችግር መፍታት አልተቻለም። ለረጅም ዓመታት ሱዳን ጦርነት ውስጥ ነበረች። ኢትዮጵያ ውስጥም እንደዛ ነው። ኦሮሚያ ውስጥም እንደዛ ነው። በኃይል በፖሊስ በወታደር ሰላም ማምጣት አይቻልም። ሰላም ማምጣት የሚቻለው በመነጋገር የፖለቲካ ችግር ካለ የፖለቲካ ችግሩን በብስለት በብቃት በመነጋገር በመደራደር የማንኛውም የሀሳብ ልዩነት ማምጣት ይችላል። ያንን አኮሞዴት በማድረግ ነው የፖለቲካ መፍትሄ ማምጣት የሚቻለው። የኤርትራና ኢትዮጵያ ተደራድሮ ነው የሰላም ያወረዱት። እንግዲህ እንደምታወቀው ኤርትራ የትግረኛ ተናጋሪ ናቸው። ምዕራብ ኦሮሚያ አካባቢ ወይ ደግሞ ደቡብ ኦሮሚያ አካባቢ ወይ ደግሞ ኦሮሚያ ውስጥ ያለው ሁሉም ሰው ኦሮምኛ ይናገራል። ከትግረኛ ተናጋሪ ጋር ተደራድሮ ተነጋግሮ ሰላም ማምጣት ከተቻለ ከኦሮምኛ ተናጋሪ ጋር ሰላም የማይመጣበት ምክንያት የለም። ዝግጁነቱ እና ፍላጎቱ ካለ በተለይ በመንግስት አካባቢ ዝግጁነቱ እና ፍላጎቱ ካለ ግን ችግር ይቀጥላል። ያ ችግር እንዳይቀጥል ከመንግስት ብዙ ነገር ይጠበቃል። ከመንግስት ህዝቡ ብዙ ነገር ይጠብቃል። ተቋማት ብዙ ነገር ይጠብቃሉ። እኛም ብዙ ነገር እንጠብቃለን። የኦሮሞ ነጻነት ግንባርን በሆነና ባልሆነ ነገር በመክሰስ ጥላሸት በመቀባት ሰላም ማምጣት ላይመጣ ይችላል። እንዴት ነው የሚመጣው? በመነጋገር ነው። በሳል የሆኑ አሳቦችን በማምጣት ነው። እንዴት ነው ኦሮሚያን ማረጋጋት የሚቻለው? የሰው ልጅ ለምን ይሞታል? አሁን በመነጋገር የሚመጣ ነገር የለም። የኦሮሞ ባህል ውስጥ ወንድ ወንድ አያድፍርም። ወንድ ልጅ ወይ ደግሞ አንድ ሰው እዛ አካባቢ ያለው ለምሳሌ የሚወነጀሉ ተካላት አለ፣ ሸማቂ ቡድን ናቸው። በሳይንስ እንደምናውቀው ከሆነ አንድ ሸማቂ ቡድን ከህዝቡ እንደሚመገብ ከሆነ ህዝቡ ውስጥ የሚኖር ከሆነ ህዝቡ ላይ ተኩሶ እንኳን ህዝቡ ማቃጠል ይቅርና እንኳን የህዝብን ቤት መፍረስ ማውደም ይቅርና ህዝቡን በአይነ ቁራኛ እንኳን አይቶ አንድ ቀን ህዝቡ ውስጥ ማደር አይችልም። ይሄ በሳይንስ የተረጋገጠ በሪሰርች የጸደቀ ሳይንስ ነው። ከሳይንስ ውጪ ምንም የሚመጣ ነገር የለም። ኦሮሚያ ውስጥም ይሁን አፍሪካ የትኛም ቦታ ላይ ካምቦዲያ ምንሂድ ኤሽያ ምንሂድ የሸማቂ ቡድን በህዝቡ ፍላጎት በተቃራኒ ከሆነ ህዝቡ ውስጥ መኖር አይችልም። በመሆን ያጀሉ ይቅር፣ ፍላጎት ይምጣ። ከኤርትራ መንግስት ጋር ተደራድረን ሰላም ማውረድ ከቻል ከጫካ ከቀሩት ልጆች ጋር ተነጋግረን ከነሱ ጋር ተነጋግረን ሰላም የማይመጣበት ምንም ምክንያት የለም። ዝግጅና ፍላጎቱ ቢኖር በመንግስት በኩል ዝግጅና ፍላጎቱ ስለሌለ ብቻ ነው የኦሮሚያ ጸጥታ እየደፈረሰ እስካሁን ድረስ ነው። እውነቱን እንነጋገርና ከዛ በኋላ ችግሩ ይፈታል። አሁን እውነት መነጋገር የለም። የፖለቲካ ፍላጎት አለ። ያ የፖለቲካ ፍላጎቱ እስካልተወገደ ድረስ ችግሮች ሊቀጥሉ ይችላሉ። ያ ችግር ደግሞ መንግስትንም ሌላውንም ህዝብንም ዋጋ ያስከፍላል። ዋጋ ለምንድን ነው የምንከፍለው? ከንቱ ዋጋ እንድንከፍል ለምንድን ነው በር የምንከፍተው? ስለዚህ እንደ ኦሮሞ የሚያስብ ሰላም ለማምጣት የመደራደር የመከራከር ባህልን እናዳብር።
ጠመንጃ የኦሮሞ ባህል አይደለም። መነቋቀር መወነጃጀል የኛ ባህል አይደለም። በኦሮሞ ባህል የምንኮራ ከሆነ በኦሮሞ እሴትን የምንኮራ ከሆነ የምንመካ ከሆነ በሱ መተዳደር አለብን። የንጉሳዊ አስተሳሰብ ሁሉንም በነገር በኃይል የመፍታት ነገር ይቁም። ያ ከዛ ከመጣ ይመስለኛል ሰላም ይወርዳል የሚል እምነት አለኝ። ምክንያቱም ሁለት አመት ስለተመከረ እስካሁን እንግዲህ ስለቀጠለ ይሄ ነገር ከዚህ በላይ መቀጠል የለበትም። መንግስትም ዋጋ መክፈል የለበትም፣ ህዝቡም ዋጋ መክፈል የለበትም። ሰላም ማምጣት አለበት። ሰላም ግን የሚመጣው ስለተናገርን ብቻ ሳይሆን ከሰራንበት ነው። ካልሰራንበት ወይም ሰላም ማምጣት ስለ አባገዳዎችን ቅድም ተነስተው ነበር። እንደ አባገዳዎች እኮ ትራንስፖርቴሽን እንኳ ኤስኮርት እንኳ ለኤስኮርት ትብብር እንኳ ለማግኘት ቢያንስ 20 ቀን ነው የፈጀባቸው። ያ ሽምግልናው እኮ እንዲደናቀፍ ወይ ደግሞ እንዳይሳካ ብዙ ነገር ተሰርቷል። አዲስ አበባ ውስጥ ችግሩ የተፈጸመ ሙገል አይደለም ወይ ደግሞ ሞያሌ ላይ አይደለም፣ እዚህ አዲስ አበባ ውስጥ ነው። ስለዚህ እዚህ ያለውን ነገር መስተካከል፣ መነጋገር፣ መከራከር፣ መደራደር ያስፈልጋል። ይሄ ስልጣኔ ላይ ነው ያለ ነው። የፖለቲካ ስልጣኔ የኢትዮጵያ ፖለቲካ ውስጥ መምጣት አለበት። ያ ከመጣ ይመስለኛል አሁን የምናወራው ችግሮች ሊወገዱ ይችላሉ የሚል እንትን አለ። ስለ ሰልፍ እኛ የምናውቀው ነገር የለም። እኛ ብዙ ጊዜ በተደጋጋሚ የምንሰማው ከመንግስት ሚዲያ ነው፣ የኦሮሚያ ጸጥታ ቢሮ፣ የኦሮሚያ ኮሚኒኬሽን ቢሮ እና የተለያዩ የኮሚኒኬሽን ቢሮዎች መግለጫ እሱ እናውቃለን፣ እናያለን፣ ሰምተናል። እንደ አንድ ግለሰብ እኔም እንደ አንድ ግለሰብ ሰምቻለሁ። ግን እስካሁንም ያው እንግዲህ እየሰማሁት ነው ያለው እንጂ ስለማሱ ስለ ሰልፎ የማውቀው ነገር የለም። የኦሮሞን ህዝብ በእምነትና በቀጠና የመከፋፈል የሚል የኦሮሞ ነጻነት ግንባር የመሰረታዊ አላማው እና ለረጅም ጊዜ ስታገለት የነበረው የኦሮሞን አንድነት ለማስጠበቅ ነው። የኦሮሞን አንድነት ለማስጠበቅ ግን በአፍ አይደለም ያጸደቅ ነው፣ እኛ በደምና በአጥንት ነው። ሽንጋ በሚባል ቦታ ላይ በ1980 10 የሆኑ የኦሮሞ ነጻነት ግንባር ኃላፊዎች ከኛ የኦሮሞ ነጻነት ግንባር ሊቀመንበር ጀምሮ የወታደሩ አዛዥ የፖለቲካ ኃላፊዎችን እና 7 የሆኑ የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ የተገኘበት ቡድን በሃይማኖት ላይከፋፈል ቃለ መሐላ ገብቶ ነው በሶማሌ ወንበዴዎች የተገደለው። ሙስሊሞች ወደ አንድ ጎራ ተሰለፉ፣ ክርስቲያኖች በአንድ ጎራ ተሰለፉ ተብሎ በወንበዴዎች ሲታዘዙ የኦሮሞ ነጻነት ግንባር ኃላፊዎችና መሪዎች እኛ ሙስሊም አይደለንም፣ እኛ ክርስቲያን አይደለንም፣ እኛ ኦሮሞዎች ነን ብሎ የጥይት እርምታ ዘንቦባቸዋል። የኦሮሞ ነጻነት ግንባር የኦሮሞን አንድነት ለማስጠበቅ የታገልነው እኛ ዛሬ ለመካፈል አይደለም። እኛ ቃለ መሐላ አለብን። የኦሮሞን አንድነት ከእምነት የጸዳ ከጎሳ የጸዳ ከክልል የጸዳ እንዲሆን እኛ በወረቀት ሳይሆን የሰራ ነው፣ በደምና በአጥንት ነው ያስተሳሰር ነው። የኦሮሞ ነጻነት ግንባር በዛ መወንጀል የለበትም። ወደፊትም የኦሮሞን ህዝብ አንድነት ለማስጠበቅ ነው እንስራው። ዋጋ የሚያስፈልገን ከሆነም ዋጋ የሚያስከፍለን ከሆነም የህይወት ዋጋ በመክፈሉን ጭምር የኦሮሞን አንድነት ለማስጠበቅ ነው የምንሰራው እንጂ የፖለቲካ ትርፍ ለማግኘት ብለን ኦሮሞን በጎሳ በወንስ እና በሃይማኖት አንከፋፈልም፣ አናደርገውም። የእኛ መንገድም ስላልሆነ ነው፣ እኛ የመጣንበት መንገድ ስላልሆነ ነው ያንን ማድረግ የማናደርገው። በኦሮሞ ነጻነት ግንባር ውስጥ የለም። የእርሶን ነገሩኝ። የሌላ ፓርቲዎች ግን ሊሆን ይችላል። እኛ የሌላ ፓርቲው ደግሞ ያው ፓርቲዎቹ ቀርቦ ሀሳብ ቢሰጡበት መረጣል። እኔ አቶ ለሚ ባነሱት ላይ አሁን ባነሱት አይነት እኛ እንደ ኦሮሞ ተቀራርበን በኦሮሞ ባህልና ወግ ተነጋግረን ሰላም ብናመጣ ያሉት ነገር ወርቅ ሀሳብ ነው። ግን ድርጅታቸው እንደዛ ያስባል ወይ ነው? እንደዛ
ይናገር ይሆናል ሚዲያ ላይና አንዳንድ አጋጣሚዎች ላይ ይናገራል ድርጅቱን እኔ ከሃ እስከ ፈያቀዋለሁ አሁን እሳቸው ያነሱት ትግረኛ ተናጋሪ ኤርትራን ጋር ከታረቅ ኦሮምኛ ተናጋሪ ሆነን እንዴት ከኦሮሞ ጋር አልታረቅንም ነው ትግረኛ ተናጋሪውን እንኳን ታርቀናል ኦኬ እንደዛ ከሆነ እናንተ እንደ ድርጅት አቶ መለስ ቤተ መንግስት ውስጥ በነበረ ጊዜ ትግረኛ ተናጋሪ ሙጊ አሁን ያዛችሁት ከተና እንዋጋለን ያላችሁት ከተና ሙጊ ደምዶሎ ጋው ቄቤ እስከ ቬጊ ያ መሰራ ኩብር አቀዋል ነው እስከዛ ድረስ እኮ የትግረኛ ተናጋሪ ሴኩሪቲዎች ነው የነበሩት እዛን ቀን ለምን አልተዋጋችሁም አሁን ኦሮምኛ ተናጋሪ ወይም ኦሮሞ ቤተ መንግስት ሲገባ እንዲህ አይነት ውጊያ የገጠማችሁት ገና ትግሬ ሲዋጋ እስከ ኮቨር ድረስ ሴኩሪቲያችሁ መከላከያ አጋዚ ሲኖር እዛን ጊዜ ለምን አልተዋጋችሁምና አሁን ኦሮምኛ ተናጋሪ ቤተ መንግስት ሲገባ ተዋጊ ሆናችሁ መጣችሁ ኦኬ አሁን እንግዲህ እናንተ ነበራችሁ ትግረኛ ተናጋሪ እንኳን ጋር ታርቀናል አብይ ቢታረቅ እኮ ኦሮሞ ነው ኦሮሞ ማለት እኔ አቶ በኛ አቶ ዳውድ አቶ ጫላ አቶ በዳሳ ማለት አይደለም ኦሮሞ ማለት ኦሮሞን የሚወክል ነው ስለዚህ አሁን የመጣ የብልጽግና ፓርቲ ወይም መንግስቱን የሚመራ አመራር ከኦሮሞ ነው ማንም ዓለም ያወቀው የተረዳው ነው አሁን ፓርቲውን የሚመሩ ወይም መንግስት የመጣው የኦሮሞ ልጆች ገና ኢትዮጵያ ውስጥ ይቅርና በምስራቅ አፍሪካ ውስጥ ገና ለአምስት አመት ለአስር አመት ሊወጡ የሚችሉ ብቃት ያላቸው ሰዎች የሉ አይወዳደሩትም ኢትዮጵያ ለዘመናት ከችጋር እንትና ዲክሽነሪ ላይ የችጋር ዲክሽነሪ እየተጻፈላት እኮ እነዚህ መሪዎች ናቸው ኢትዮጵያ ያሰኙት ሁለተኛ ኖቤል እንኳን ያልታሰበ ኖቤል የተሸለሙት ስለዚህ ኦሮሞንም ለዓለም ያስተዋወቁት እነዚህ መሪዎች ናቸውና ከዚህ ጋር እናንተ ተነጋግራችሁ መጨረስ ያቃታችሁ ለምንድን ነው አሁን በመድረክ ላይ በሚዲያ ላይ እንደምትናገሩት ቀርባችሁ ኦኬ አባገዳ ሄዷል አባገዳ እንቅፋት ከገጠመ ለምን አይ ትላንትና እንኳን አልተዋጋንም ዛሬ እርስ በራሳችን ኦሮሞ ላይ አንተኩስም እናንተ እኮ ኦሮሞ ላይ ነው የተኩሳችሁት ትግሬ ላይ አልተኩሳችሁትም አማራ ላይ አልተኩሳችሁትም እንትና አራቱ ወለጋ ኦሮሞ ነው እሱ ላይ ነው የተኩሳችሁት መጀመሪያ እሱ ነው ተቀብሏችሁ ያንን ሰራው ተቀብሎ የመገባችሁ በኋላ እሱንም መልሳችሁ በላችሁት አቃጠላችሁት ቀቀላችሁት ጉጂ እኔ ነበርኩበት ጉጂ ህዝብ በደስታ ነው የተቀበለው በኋላ ወንድ መድፈር የተጀመረው እዛ ነው አሁን የተናገርኩ የሽምቅ ተዋጊ ሳይንስ እንደዛማ ቢትዋጉ ኖሮ እንደሆነግ ነግራለሁ ቢትዋጉ ኖሮ 40 50 አመት እንደዛ ዲሲፕሊን ቢኖራችሁ 40 50 አመት አትቆዩም ነበር ኤርትራ እኮ ከናንተ በፊት ወይም ከናንተ ጋር ወይም ኩሎ የተጀመረው ትግሉ TPLF ከትግራይ ተጀምሮ እኮ በሽምቅ ተዋጊ ነው የመጣ ዲሲፕሊን ጠብቆ OLF እኮ ነጆን ነፃ ሳይወጣ እነ ከማል አይደለም እንዴ ነጆ ሄዶ የደርግን ሰራዊት የመጣ እንደዛ አይነት ዲሲፕሊን ቢኖራችሁ የኦሮሞንም ህዝብ አታሰድቡም ነበር እኔ ኦነግ ሲዋጋ በነበረ ጊዜ ኦነግ እንዲቆይ ይፈልግ ነበር ምክንያቱም ትግሬዎች ምን ላሉ ማታ ኦነግ ወደኋላ እየተኮሰ ይሮጣል ፈሪ ያሉ ማንን ነበር የሚሰድቡ የኦሮሞን ህዝብ ነው አሁንም መልሳችሁ እሱኑ ታሪክ ነው የደገማችሁትና እንደዛ በመልካምነት አስባችሁ ከሆነ ምንም ችግር የለም እኔ አሁን ያለው መንግስት እንደዛም ተንኮል የሚያስብ አይደለም ከማል ነው የሚያቆው ባንክ መዘረፉን ካልኮ ከማል ምናልባት ዛን ጊዜ ቅር ብሎት የተናገረው ነገር ሊኖር ይችላል እኔ ከማል ምክትል ነበርኩኝ
እንደውም ደግሞ የመረጃ ኃላፊ ነበርኩኝ ሁሉንም ነገር እኔ ነኝ ማቀው ሁሉ ነገር ከከማል በላይ አቃለው ማለት ነው የዛች ሚስተር አለ የምትሉት መንግስት ነው ያዘረፈ መንግስት ነው ይዘር መንግስት ለምን ይዘርፋል ምን ችግር አለውና ቀለም የላከውን ገንዘብ ይዘርፋል እዚህ ብሔራዊ ባንክ ይያለው ብር ማተም እየቻለ ስለዚህ ቅንነት ካላችሁ እኔ አሁን ባቀረብኩ መንገድ ያንተ ድርጅት ቅንነቱ ካለ አሁንም ቢሆን አልመሽም ባይ ነኝ እሺ በጣም ጥሩ የመጨረሻው ሐሳብ እዚ የኦሮሚያ ክልል የሚንቀሳቀሱ ፓርቲዎች የኦሮሞን ህዝብ ባህሉ እሳቸው ሲናገሩ እንደነበረው ባህሉ አይደለም የኦሮሞ ህዝብ አቃፊ ነው አይደለም የሚባለው በጉዲፈቻ የራሱ ያልሆነን አስጠግቶ የሚያኖር ህዝብ ነውና ይሄ ሆኖ ሳለ ግን አንድነቱ እንዳይጠናከር በእምነት በቀጠና በአካባቢ ለምሳሌ ምስራቁ ምኑ እየተባለ የመከፋፈል አይነት ዝንባሌ ያለ ይባላል ይሄ አለ በተጨባጭ ነው ወይስ አሉባልታ ነው ይሄ አለ ይሄ ባይኖር ኖሮ አሁን መከፋፈሉ አይመጣም ነበር ይሄ ባይኖር ኖሮ የወንበር መከፋፈል በፐርሰንት አንደኛ እኔ ነኝ ቀድሜ የታገልኩት ሁለተኛ እኔ ነኝ ብዙ ጎሳ ያለኝ የሚል አስተሳሰብ ያለበት ነው እንጂ የኦሮሞን አንድነት ለማስተበቅ ኦሮሞ እኮ ምንም አይነት ጥላቻ የለውም ከዚህ ፓርቲዎቹ ሳይመጡ ሳይኖሩም ባንድ በራሱ ኃይል ተነስተ ወለጋ ጅማ ሸዋ ሐረርጌ ሳይል ቡራዩን ከኛ ብሎ ባንድ ላይ ታግሏል ኦሮሞ እንኳን ራሱን ሌላውን አቅፎ አብሮ እየኖረ ነው ከተለያዩ ብሔረሰብ እኮ ኦሮሚያ ውስጥ አሉ የሌለ ብሔር የለ ብዙም ችግር የደረሰበት ነገር የለም ኦሮሞ አቃፊ ነው እውነት ነው ኦሮሞ አንዱ እንኳን ራሱን ዘር ወይም ብሔር ይቅርና ሌላውንም አይገፋም ግን እነዚህ የፖለቲካ ድርጅቶች ግለሰቦች አክቲቪስቶች ምን አመጡ ሽፋን አድርጎ ጎሳን ሽፋን አድርጎ ሃይማኖትን ሽፋን አድርጎ እዛ ውስጥ እየተደበቁ ያነሳሱ ኮታ ውስጥ ለመግባት እኔ የከሌ ጎሳ ነኝ እኔ ጎሳ ብዙ ነው ወይ ደግሞ መጠቀም አለብኝ ይሄንን ጎሳ ሃይማኖትን ሽፋን በማድረግ ስልጣን ለመያዝ የሚጠቀሙበት የፖለቲካ ስልት ነው እንጂ የኦሮሞ ህዝብ አይደለም ድርጅቶቹ ግን አክቲቪስቶቹም ድርጅቶቹም ይሄንን ለመጠቀም የሚሞክሩበት ጊዜ ማለ ያጣሉትም ያገዳደሉትም ጊዜ አለ። እሺ እጅግ በጣም አመሰግናለሁ እዚህ ድረስ መጣችሁ እንደነቱ ይት አብረን ስላደረግን እንግዲህ ተከብራችሁ ተመልካቾቻችን ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በተገናኘ ያደረግነው ይት የተከታተላችሁትን ይመስል ነበር ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን ዘላለም ድርጅት ውይቱን የመረው አብራችሁ ቆይታ አድርጋለሁ እስከ ሳምንት መልካም ሳምንት ይሁንላችሁ ሁሉም አቋንዲና ሰፊው ምህዳር ነው ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው ይህ ሰፊው ምህዳር ነው።